ጥቁር ቁር ቁር ደም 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 ከአንዳርጌ መስፍን ክፍል 3 ተሁለት ወር በኋላ ቀለብ ያልቆብኝ ለማምጣት ሲሄድ ያባቴ ቤት እንግዳ ነገሩን አገኘሁት። ያልወትሯቸው አያቴም ተማልቀው የሉም። እናቴ በር ድረስ መጣ ተቀበለችኝ። ፊቷ ሁሉ በሐዘን ተውልጓል። እታለም ይመላት የአያቴ ትንሽ እህታቸው ልጅ ከመሰንቀች መጣ ኖሮ ተወደ ቤት በቃለች። እኔ ስታይ ጥርሶቿ ተገለጡ። እንደ አያቴ ውብ ጥርሶች አሏት። ድሮ ሳውቃት ጸጉሯን ቆንዳላ ስሬት ነበረች። የዚያን ዕለት ግን ትኩስ ልጅት ነች። አያቴን ተከትላ እሷም ስመኘው ነው የምትለኝ። ስመኘው ስመኘው ናስቲ ሳሚ ጎርምሱ የለ እንዴ ብላ እያገላበጠች ሳመችኝ። አክስቴና እናቴን ተከትዬ ወደ ቤት ስገባ ቤቱ እንግዳ ሞልቶታል። ተሩቅ አገር የመጡ ዘመዶቻችን ሁሉ አሉ። ሁሉም እየተቀባበሉ ሳሙኝ። በኋላ ታክስቴ አጠገብ ተቀምጬ የቀረበልኝን እንጀራ እየበላው አይኖቼ ቢቅበዘበዙ አያቴ የሉም። የት ሄደው ነው ብዬ ለመጠየቅም ፍራት ፍራት አለኝ። ሁሉም የሚጠብቀው የኔም በልቶ ማብቃት ነው። በልቼ እንዳበቃው እናቴ መሶቡን አንስታ ወደ ጓዳ አስቀመጠችና ስትመለስ እናቴ በቤቴ እናቴ በቤቴ እያለች ለቅሷን ለቀቀችው። አባቴም ማልቀስ ያዘ። አክስቴ አንገቴን አቅፋ ይዛኝ አያት አቀማጥ ነው ያሳደጉ አያት ደጓ ሞተች ደግ ነበረ ሰው በልቶ የሚጠግብ ማይመስላት ብላኝ እርሷም ታለቅስ ጀመረ። ተቤት ያለው ሰው ሁሉ ለቅሶ በለቅሶ ሆነ። እኔ ግን በድንጋጤ ደርቅ የቀረው አክስቴና እናቴ እፍር አሉ። እነርሱ እርምጥምጥ ብሎ ያለቅሳል ብለው ገምተው ኖሯል። ያልጠበቁት ነገር ሆነባቸው። በሉ ይበቃችኋል፣ ዝም በሉ። ለእሳቸው ማልቀስ አይገባም። በእድሜያቸው ነው የሄዱት። ነፍሳቸውን በሰማይ ይማረው አሉ አንድ አጎታችን። ማንም አላንገራገረም። ሁሉም በጨርቅ ጫፍ እንባውን ይጠርግ ጀመረ። እኔ ግን ምኑን እጠርገዋለሁ? አንገቴን ደፍቼ ጸጥ አልኩኝ። የቤቱ ሰው ሁሉ ታዘበኝ። አያቴ ልጄም ብዬ ታገሬ ውጥቼ መቅረቴ ነው። ዋ ሁሉም ነገር ያልፋል እንዳሉ አለፉ። ሞት ለካ እንደዚህ ቅርብ ነው። ለእናታቸው እንደዚያ ሲያዝኑ እርሳቸውም ተከተሉ። በምን ምክንያት እንደሞቱ አልጠየቅኩም። ብቻ ለሊት እናቴ ላክስቴ ለሶስት ቀን ያህል ብርድ ብርድ አለኝ ብለው መሞታቸውን ስትነግር አሰማው። አክስቴም ለካ ተቀብራቸው አልደረሰችም። አያቴ ሀገራቸውን ወስደው ሳያሳዩ ይሞቱ። አንድ ቀን ግን እጄ ማየቴ የማይቀር ነው። አደራ ብለውኛል። አደራቸውን እወጣለሁ። ብቻ ታሉኝ ሁሉ ልፈጽም የማልችለው ተቀድሞ አያቴ ባድመ ላይ ቤት ሰርቼ ሚስት አግብቼ መኖሩን ነው። ይህን ታረኩኝ ትምህርቴን ማቋረጥ አለብኝ። ይህን ደግሞ አላረገውም። በተረፈ ግን ቃላቸውን ሁሉ አከብራለሁኝ።